ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን በተለያዩ ወረዳዎች ላይ በአማራ ተወላጆች በተለያየ ጊዜ ጥቃት እንደሚፈጸም ይታወቃል። መተከል ለአማራ ሕዝብ በጣም የስቃይ ቀጠናና የደም መሬት እየሆነች መሆኗን ብዙ አመላካች ነገሮች አሉ። በርካቶች እጅግ ዘግናኝ በሆነም አሰቃቂ በሆነ መልኩ በታጣቂዎች እየተገደሉ መሆናቸውን በተለያየ ጊዜ የሚደርሱ መረጃዎች ያመለክታሉ። በተለይ ደግሞ ከሰሞኑ ጳጉሜ 1 2012 ዓ ም ከምሽቱ ጀምሮ ኤባር፣ ኮሸጎንጅና ሞጂ በተባሉ ሶስት ቀበሌዎች አካባቢ በመተከል ዞን ቦለን ወረዳ ማለት ነው ጥቃት ተፈጽሟል። እነዚህ ታጣቂዎች በፈጸሙ ጥቃት በርካታ ወገኖቻችን የጉዳቱ ሰለባ መሆናቸውን የሚያሳይ መረጃ ነው የደረሰን ያለው። ይህም በተመለከተም በመተከል የአማራ ማንነት አስመላሽ ኮሚቴ ምን እንዴት እየተከታተለው ይገኛል? ሂደቱንስ ለተለያዩ አካላት በማቅረብና በማስረዳት ረገድ ምን እየሰራ ነው? የተፈጸመው ነገር በእውኑ መረጃው ደርሶታል ወይ በሚል የተለያዩ ጥያቄዎችን እያነሳን አብረን ቆይታ የምናደርግ ይሆናል። አቶ ደሳለኝ እጅጉም የኮሚቴው ምክትል ሰብሳቢ ናቸው። ከእሳቸው ጋር ነው አብረን የምንቆየው። እንድትከታተሉን በአክብሮት እንጋብዛለን። እኔ አባይ ዘውዱም አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ ደሳለኝ? እግዚአብሔር ይመስገን። እንደምን አቶ ዘውዱ? አመሰግናለሁ። አባይ ዘውዱ ነው የምባለው። አመሰግናለሁ ፈቃደኛ ስለሆኑ። አጠቃላይ እስኪ በመተከል ዞን እየተፈጸመ ያለው ጥቃት እንዴት ነው የምትመለከቱት? እንደ ኮሚቴስ እንዴት እየሄዳችሁበት ነው? በመተከል የሚፈጸመው ጥቃት አሁን ጀምሮ አይደለም ያለው፣ በቀደምት ከጎጃም ከተገነጠለ ጀምሮ የዘር ማጥፋት ወንጀል እየተፈጸመ ነው የነበረው እና አሁን እኛ ደርሰን ደግሞ ይህንን የማንነት አስመላሽ ኮሚቴ ለማስመለስ ወደ ጎጃም እየሰራን ባለንበት ሰዓት ላይ አሁን ደግሞ የሰሞኑ በጣም ዘግናኝ የሆነው የቡለን ወረዳ የባር ቀበሌ ከሚባለው ላይ ከጳጉሜ አንድ ከሌሊቱ 8 ሰዓት ጀምሮ በታጠቁ ኃይሎች እና በአካባቢ ነዋሪዎች ተነጋግረው ሌሊት ላይ በተኙበት አንድ ላይ ሰብስበው አግተው በመሳሪያ እጃቸውን ለዋሊት አስረው አስረው ለፍትኝ በተራ እያወጡ እየገደሉ ህጻናትን ሁሉ የአንድ አመት ህጻን ሁሉ ሳይቀር ነው የተገደለው። ከነዛ መካከል ላይ አንደኛው አጋጣሚ የአንድ ያልታሰረች ሴት ነበረች። እሷ አንዱን ፈታው መሰረት የሚባል ልጅ አምልጦ ወጣ። በጥይትም ሳቱት። ከዛ በኋላ በቀስት ትንሽ ተመቷል፣ አመለጠ። ከዛ በኋላ ወደዛ ደወልነኛ። ወደ እሱም ስንደውል በለጊዜው ስልኩ ተወስዷል፣ ምንም ያነሳው ንብረት አልነበረም። ከዛ ወደ ሌላ ሰዎች ደወልና ከሌላ ሰው ስንደውል እነሱ መረጃውን ሰጡን። አሁን መጨረሻ እሱን ያገኘ ነው። እሱንም እንዴት ነው ስንለው ይህን ነገር 47 ሰዎች እንደተገደሉ ነው የነገረን። ይህም ብቻ ሳይሆን የንብረት ዘረፋ ሁሉ ነው የተካሄደው። አጠቃላይ እነሱንም ገደሉ፣ ንብረትም ዘረፉ። ከዚህ ቀደም ብሎ ግን እኔ ማሳወቅህ አባይ እንትኑ ፖሊስ መረጃ አለው። ቀድሞ የአካባቢው ፖሊስ የባር የቀበሌ ፖሊሶች ቀድሞ ነው የወጡት። ሊቀመንበሩም ቀድሞ ነው የወጣው። የሚፈልጉ ሰዎችም ይዘው ወጥተዋል፣ ኪካርባ አውጥተዋል። እነዛን ግን ገበሬዎችን ነዋሪዎችን ግን አሳፍነው ነው ያስገደሏቸው። እንዳለ ነው የተገደሉት። አሁን መተከል ከመተከል የሚባለው ከጎጃም የተወሰደ ምል እንዲሁም በቅርብ ጊዜ ፓዊ ልዩ ወረዳ ነበረ። በ86 ግን እናቶ ገዱ በነበሩበት ጊዜ ባዲን አሳልፎ እንደገና መልሶ ነው ለነዛ የሰጣቸው። ከዛ በኋላ ግን አሁን ላለው ነገር ግን ተጨባጭ መረጃ አግኝተን ወደ አማራ ክልል ማስ ሚዲያ ደወልን። ለእነሱ ስንደውልም ለመቀበል ፈራተባ እያሉ መረጃውን በደንብ ተቀበሉ ስንል እንኳን ሊቀበሉ አልፈለጉም። ተቀብለን አልቻው እያሉ ነው ጆሯችን ላይ ስልክ የሚዘጉት። ከዛም በኋላ ወደ አቶ ተመስገን ልዩ አማካሪ ወደ ውሽ ወደሚባል አጋጣሚ ስልክ አፈላልጌ ደወልኩለትም። እሱም ከዛ በኋላ መረጃው አለን አለ። መረጃው ካለ አስክሬኑ እንዲነሳ ዛሬ 5ኛ ቀን እንደሆኗል እና አስክሬኑ ይነሳ ስንለው አይ ብሎ ስልኩን ነው ከጆሮ የዘጋው። ከዛም አልፎ አሁን ዛሬም እንደገና ለነ ኮሚሽነሩ ላበራዳሙ ደውለናል እየሰራን ነው እያሉ መልሰው ነው የሚዘጉት። እስካሁን ድረስ ዛሬ 9ኛ ቀኑ ነው፣ አስክሬኑ አልተነሳም። ምንም ነገር መጥቶ የሚያይ ሰው የለም። እንደገና የተፈናቀሉ ደግሞ 20 ሰዎች በተጨባጭ አሉ። ከቀበሌው ላይ ቡለን ወረዳ ቀበሌ 01 ቀበሌ ላይ አሁን እርዳታ ወስዶ እንኳን የሚመገቡትን ምግብ እንኳን የሚሰጥ ሰው የለም። ግን የአካባቢ ሰዎች አንዳንድ ነዋሪዎች ናቸው ምግብ እያደረሱ ያሉት። በጣም አሳሳቢ ነው አቶ ደሳለኝ። እኔ አመለጡ የተባሉትን ሰውም እኛም አነጋግረናቸው ነበረ። የነገሩ ነገር በጣም ዘግናኝ ነው። እንግዲህ እሳቸው በዛ ማዕት ውስጥ እንዴት
ሊያመልጡ እንደቻሉ በጣም የሚገርም ነው። የፈጣሪ እንትንም ነው። ዞሮ ዞሮም ወደ 45ና ከዛ በላይ የሚሆኑ ሰዎች በዛ በትምህርት ቤት ውስጥ ታግተው እንደነበረም የፊጥኝ ታስረው እንደገቡ፣ ሴቶች ግን አልታሰሩም የነበረ አብዛኛዎቹ ራቁታቸውን እንደሆነ ነው የገለጹልን። መጨረሻ ላይ ግን ያው የመሞትና የመኖርና የመሞት ጉዳይ ስለሆነም አማራጭ የሮጥኩ መሞት ነው ያለብኝ በሚል ሴቶች እንዲፈቱኝ አድርጌም ነው ያመለጥኩት የሚል ነገር ነው። ያው መቁሰሏቸውንም ገልጸውልናል እና በጣም ሁኔታው አስከፊ እየሆነ ነው ያለው። በአጠቃላይ እዛ ያለው የጸጥታ መዋቅር በዚህ በኩል ተባባሪ እንጂ እንዲያውም እነዚህን ሰዎች ለመታደግና ለማዳን ስራ አልሰራም የሚል ነገር ነው እሱም የገለጸው እና የአማራ ክልል መንግስትና የዛው ቤንሻንጉል ጉሙዝ ክልል ተናበው እንዲህ አይነት ነገሮችን የጸጥታ ስራ አይሰሩም ወይ? ባለፈው እየተናበቡ ሲባል እንሰማ ነበር። አሁን ግን ይሄን ያህል እልቂት ሲፈጸም፣ ይሄን ያህል በተናበበ መንገድ ሰዎችን የፊጥኝ እያሰሩ የሚገሉ አካላት ባሉበት ሁኔታ የለም ወይ የጸጥታ መዋቅሩ? እሱ ነግረናቸዋል። እነሱ እንሰራለን እያሉ አይሰሩም። ለምንድን ነው? እነሱ አሁን መልሰው መረጃ ሁሉ እንዳይወጣ ራሳቸው ናቸው የሚደብቁት። የአማራ ክልል የጸጥታ ኃይል አካላት በስልጣን ላይ ያሉት እዛ ላይ ያለውን ህዝብ እየጠበቁትም አይደለም። አብረነን ነው ምንሰራ ነው የሚሉት። ሲሰራ ግን ሲገደሉ ግን እያየን ነው። እነሱ ግን የሉም። ደውለን እንኳን ንስል ሲባሉ እንኳን ሄደው እስካሁን ድረስ ስቲል ነው። እዛ የተጠለሉትን እንኳ ሄደው መረጃ እንኳ አሰባስበው ለሚዲያ እንኳን ማቅረብ አልቻሉም። ትልቁ ችግሩ የባዴን ነው ወይም አዴፓ የሚባለው ማለት ነው። ሰሞኑን እየቀያየረ የመጣው እሱ ነው ያስቸገረን። ሁሌም የማይሰራ እዛ ክልል ላይ ሄዶ ገብቶ ባለፈው ላይ የተወሰነ አንድ ሰው ነበረ። ያው ስሙን እንትን ላለ ማለት ፈልጌ እንጂ እሱ በትክክለኛ ያን ነገር ይከታተል ነበር፣ ግን ብቻውን ነው። ሌሎቹ ግን መስራት ሁሉ አልፈለጉም። አሁን አጠቃላይ እዛ ያለውን ክልሉ ላይ ያለው ህዝብ እንዲህ የሞተ ሁሌም እየተገደለ እያለ እነሱ ጭራሽ ለሚዲያ እንዲወጣ ሁሉ አይፈልጉም። ህዝቡም የአማራ ህዝብም እዛ ተገደለ ተብሎ እንዲሰሙ አይፈልጉም። እንዲደበቅ ነው የሚፈልጉት። አቶ ደሳሌ እንዲያው በጨዋታው በዚህ መሀል በአማራ ብዙሀን መገናኛ ድርጅት መጀመሪያ ላይ ተዘግቦ ነበር፣ በፌስቡክ ገጹ ላይ ተለጥፎም ከሰዓታት በኋላ ግን እንደገና የጠፋበት ሂደት እንዳለ ተመልክተናል። አዎ፣ ደውዬ እኔ ነኝ የነገርኳቸው። ደውዬ ነግሬያቸዋለሁ። ከነገርኳቸው በኋላ እነሱም እየፈሩ ነው የተቀበሉት እና የሆነ የሚጫናቸው አካል እንዳለ ነው የሚፈሩት ነገር አለ እና ምንድን ነው በደንብ ተቀበሉኝ ስላቸው በቃ ቻው ብሎ ነው ጆሮ ላይ የሚዘጉት። በቃ ተቀብለናል፣ በቃ ምልህ ደውለህ እንዳትነግራቸው። ላለመቀበል የሚያደርጉት ጥረት ነው ይሄ። በኋላ ተቀብለውም ቢሆን እነሱ ብለንም ቦታው ድረስ እንሄድን ብያቸው ነበር። እናሳያቸው ያለው ሁኔታ እናሳያቸው እንደ ሚዲያም ዘግቡ ተብለዋል። ሊዘግቡ አይፈልጉም። ጫና እንዳለ ነው የሚያመላክተው ማለት ነው። ይሄ የትናንትናው የካድሪ በላይ ሆኖ ችግሩ እንዳይወጣ ነው እየተደረገ ያለው። ችግሩ ለአማራ ህዝብ እንዳይሰማው። እናንተ እንደ ኮሚቴ እንዴት ነው ያያችሁት? ከዚህ በላይ የአንድ ዓመት ህፃን በዘር ዘር ተኮር ተደርጎ እየተገደለ እያለ ከዚህ በላይ ምንድን ነው እነሱ ይመጣል ብሎ የሚያስቡት? አሁን እኮ አንተ የአንድ ዓመት ህፃን የሚገደል ከሆነ ማንነቱ ዘሩ መሰረት አድርጎ እየተገደለ ያለ። ስለዚህ እነሱ ደግሞ ምንድን ነው የሚሉት ነው ይሉት። አሁን እነሱ ግጭት ብለው የሚናገሩ ከሆነ ይሄ ግጭት አይደለም። ግጭት ብለው ሚዲያ ቢያወጡት እኛ ማንሰማቸውና አንቀበላቸውም። ግጭትም አይደለም ይህ ዘር ተኮር ነው። ዘር ተኮር ነው በሌሊት እየተመረጠ። ከዚህ ደግሞ ለአንተ የምነግርህ ትግሬ የሚባል ካለ ትግሬ ካለ አንገልም ብለዋል። የታጠቁትም አካባቢዎችም አብሮ ተባብሮ ሲገቡ ትግሬ ካለ አንገልም ውጡ ብለው እንትን ተናግረዋል። ውጡ ብለው ቀድመው አይደለንም ብለዋል። ስለዚህ አማራውን የታጠቁት ቀደም ብሎ መረጃው ለክልሉም ለወረዳውም ይደርሰው ነበረ። እዚህ ቦታ ይሄ ኢሚዲፓ የሚባል የጉምዝ ዲሞክራሲ ፓርቲ ይባላል። እሱ ነው ያሰለጠናቸው እዛ ጫካ ውስጥ እና መረጃው ቀደም ብሎ ሲነገራቸውም እነሱ ባላየ ነው ዝም የሚሉት። አሁን እያስገድሉ ያሉት የኛው ህዝብ መከላከል ያልቻለው ምንድን ነው? መሳሪያ ይዞ ራሱን መከላከል እችላለሁ ብሎ መሳሪያ ሲይዝ ልክ ወዲያው አፍነው ወዲያው በአንድ ደቂቃ ባልሞላ ውስጥ ይቀሙታል። እነሱም ግን ቀምጠው ይህን መሳሪያ ለእነሱ ይሰጧቸዋል። አሁን ምንድን ነው ጥቃቱ እየተፈጸመ ያለው? ለእነሱ መሳሪያ ይይዛሉ፣ የእኞቹ መሳሪያ እንዳይይዙ ይደረጋል። ጀሌ ናቸው። ማንም ያው ዝም ብሎ መገደልም መታረድ እንጂ ምንም አይነት ለመከላከል የሚችሉበት እድል አልነበረም። እነሱ ታት ውስጥ ይታጠቃሉ፣ የኛው ግን መሳሪያውን ይቀማል፣ ባዶ እጁን ይሆናል። ከዛ በኋላ በያዙት መሳሪያ የእኛን ህዝብ መግደል ነው አማራጭ። የእኛ ህዝብ ምንድነው መከላከል አይችልም።
አቶ ደሳለኝ ነው ምንድን ነው የነዚህ አካላት በጣም እየተናበቡ እንደሆነ ነው። በዛው በመዋቅር ውስጥም ያልጸዳ ነገር እንዳለ ነው የሚያሳየው። አብረው የሚተባበሩ አሁን ቀደም ሲል ከገታ ያመለጡት ሰው ቆስሮ ያመለጡትን ሰው አነጋግረን ነበር። አብረው ተባብረው የምናውቃቸው በጎረቤት ውስጥ የነበሩ ሰዎች አሉ። እንግዲህ ሚሊሻ ሁነው ማለት ነው፣ የግል መሳሪያ ያላቸው ሚሊሻ ሁነው እኛንም አብረው በማገቱ እና በመግደሉ ተሳትፈዋል የሚል ነገር ነግረውኛልና፣ ምንድን ነው ዋነኛ ዓላማና ፍላጎታቸው ምንድን ነው ይላሉ? ዓላማው ፍላጎታቸው አማራ የሚባል መተከል ላይ ሙሉ በሙሉ ማውጣትና በዚህ ምድር ላይ እንዳይኖር ማድረግ ነው ዓላማቸው። አሁን አንድ ለአንተ የምነግርህ ድሮ በ1986 ላይ መንደር አራት የሚባለው ላይ ማለት ነው፣ ሰውን እናንተ ነጥፋትና ሰው ገበያ ላይ ያለ በአንድ ላይ ነው በብሬን ጥይት እየተገደሉት በገበያ ቀን ማለት ነው። ህጻናት ለገበያ የወጡ ሊሸጡ የወጡ እንስሳት፣ ከብቶች፣ ፍየሎች አጠቃላይ አብሮ በጅምላ ነው የመጧቸው መንደር አራት ላይ ማለት ነው። መንደር አራት የአማራውን ነው? የአማራውን ማለት ነው የቀረው አማራውን ነው። ሲመጡ ግን አማራውን ነው እንደዚህ ያደረጉት። አዎ ይህን ሲያደርጉ ግን አሁን ለጡ ሰዎች አሉ አብረው ያን ሲያደርጉ የነበሩት። ያንን ሲያደርጉ የነበሩት በወቅቱ ላይ የሞቱ ናቸው እንጂ አሁን ሞተዋል የተወሰኑት። ዳምጠው ጉበና እና ሳሳይናቡ የሚባሉት የመሩት ጦር ነው። ግን አሁን ላይ በስልጣን ደግሞ እዚሁ ተወካዮች ምክር ቤት ያለ ሰው አለ፣ ይህንን አብሮ ሲተባበር የነበር ማለት ነው። ይህ ጭፍጨፋ እንዲፈጸም ሲያደርግ የነበረም አሁን ግን ተወካዮች ምክር ቤት አለ። ስለዚህ ከዚህ በፊትም ደግሞ ይህንን ሲያስተባብር የነበረ መተከል ላይ እንትኑ ምክትል ማለት ምክትል ፕሬዚዳንቱ አድጓ ፈያ የሚባልም ይህንን ነገር ከዚህ በፊት ሲያደርግ ነበረ። ከዛ በኋላ ከምክትል ፕሬዚዳንቱ እኛ መረጃው ደርሶን ይህ ሰው እንዲህ ያደርጋል ስንል ብዙ ጊዜ ወቀሴታ ስናቀርብ የፌዴራል ፖሊስን መረጃውን አውቆ ከዛ በኋላ እሱ እንዳለ ሲከታተለው ከስልጣኑ አንስተው ወደ አምባሳደርነት የሆነ አፍሪካ ሀገር ወሰዱት። አምባሳደር አድርገውም አምባሳደር ነው ያደረጉት። ግን እሱ ወንጀል ሲፈጽም ነው የነበረው ሰውየው ማለት ነው። በምክትል ፕሬዚዳንትነት ተቀምጦ ብዙዎቹ ባለስልጣናት ሁሉ ነው በባለስልጣን አልጠራው። ምንድን ነው ባለስልጣኖቹ ከዚህ ድርጊታቸው የተቆጠቡ አይደሉም። አንደኛ ደግሞ አዌርነስ አቲቲዩድ የሚባል ነገር የላቸውም። አብዛኛው አቶ ደሳለኝ እንዲያውም ይህን ድርጊት እየፈጸሙ ያሉት የጉሙዝ ተወላጆች እንደሆኑ ነው እየሰማን ያለ ነው። ቃለ መጠየቅ ያደረግንላቸው ሰዎችም እንደዛ ነው የሚሉት። ነገር ግን እነዚህን አካላት እንደ መጠቀሚያ እንትን የሚላቸው ሰው አለ፣ የተለያየ ድጋፍ የሚያደርግላቸው ቀደም ሲል ምርሶ እንደገለጹት ስልጠና የሚሰጣቸው ጦር መሳሪያ የሚያቀርብላቸው አካል አለ የሚል ነገር ነው የምንሰማው። እና በህዝብ ለህዝብ መሰረታዊ የሆነ ችግር የለበትም አብሮ የሚኖር ነው የሚል ነገር ይነሳል። በዚህ ላይ ምን ማለት ይቻላል? አዎ በዚህ እነዚህ አካላት ሁሌም የሚያደርጉት ምንድን ነው? መጀመሪያ ላይ አማራ ጠል ነው የተሰበከላቸው እዛ ምድር ላይ። ይህ ምድር ላይ ይህ ምድር የእናንተ አይደለም። ከእኛ ከወሰዱ በኋላ እነሱ በጉልበት ነው የወሰዱት፣ በፓወር ነው። ህዝቡ ሪፈረንደም አድርጎ አይደለም፣ በፓወር ነው የተወሰደው። ከዚህ እስከዚህ ድረስ እየተባለ በግድ ነው የተወሰደው፣ በፓወር ነው የተወሰደው መሬቱ። ከዛ በኋላ የነበረውን አማራ በጭፍጨፋ ነው እየጨፈጨፉ ከዚያን ጊዜ ከ1983 ከመጡ ከገቡ ጀምረው የነበረውን አማራ ማስወጣት፣ መጨፍጨፍ፣ የራሱን መሬት መቀማት፣ እንደገና ደግሞ በክልሉ ላይ ደግሞ ነዋሪ እንዳልሆነ አድርገው ማለት ነው። አምስቱ ብሔሮች ማኦ፣ ኮሞ፣ በርታ፣ ሽናሻ ጉሙዝ ብለው ነው የክልሉ ማንነት የክልሉ ተወላጅ ብለው ያደረጉት በህገ መንግስቱ ላይ። ጎጃም ነው ነዋሪው፣ ግን የጎጃም መሬት ነው። ህዝቡ ግን አማራውና አገው የሚኖርበት ግን ምንም ነገር እውቅና የለውም፣ መብት የሌለው ማለት ነው የለውም። በህገ መንግስቱም አልተጻፈም። እኛም ስንማረው ህገ መንግስቱ ላይ ያየሁትኝ የክልሉ ነዋሪዎች ባለቤቶች አምስቶቹ ናቸው፣ ማኦ፣ ኮሞ፣ በርታ፣ ሽናሻ፣ ጉሙዝ ብለው ማለት ነው። ግን ከእነሱ ቁጥር የሚበልጠው ደግሞ ሰፊ የሆነ የአማራ አለ። አማራው ነው የሚበልጠው ጀመር። እነሱ በጣም ሽናሻ በቁጥር ትንሽ ነው፣ ጉሙዝ ነው የተወሰነ በዛ ያለው። ከዛ ውጭ ያለው አማራ ነው በሚበልጠው፣ አንደኛው አማራ ነው። ብዙም ደግሞ ብዛቱን ቀጥሎ አገው ነው ያለው። እንደ ታሪክም ብታየው ደግሞ አሁን እኛ ማስረጃዎቹ አሉን። አሁን ግብርም ከተገበረባቸው ከጃንሆይም ጀምሮ ያላቸው ማስረጃዎች ሙሉ ሰብስበናል። ኤቪደንስ አለን። አሁን ነው ያለን ኤቪደንሶች አሉ። እነሱ በጎጃም ክፍለ ሀገር እንደነበረ አጠቃላይ ማለት ነው። ይህንን ነው የሚያሳየው እንጂ እነሱ በዛ ላይ የክልልነት ባለቤት የምናምን የሚባል ነገር የለውም። ይህ ምንድን ነው? አማራ ጠል የሆነ ስራ ነው የተሰራው። ያን ህገ መንግስት ራሳቸው አስሙ የመጡት ያመጡት ህገ መንግስት ነው። በዛ ነው እየተመኩ እኛን የሚጨርሱ። ስለዚህ አሁን እኛን የአማራ ትክክለኛ የአማራ ወኪል ስለሌለ ነው እኛ እያለቅን ያለን። ትክክለኛ የአማራ ህዝብ ራሱ መርጦ የወከለው ህዝብ ቢኖር ኑሮ የእኛ ህዝብ እንደዚህ አይመጣም።
እንደገና ደግሞ ገብቶ የጸጥታ ኃይሉም ከእነሱ ጋር ተናቦ የሚደረገውን ወንጀል ሁሉ ለምን ብሎ የሚከራከር ስለሌለ ነው። ያሉትም አካላት በቃ መስማት ሁሉ አይፈልጉም። ሰርተው ነው የሚኖሩት። ምን እንደሚያደርጉም ለእኛ ራሱ ግራ ገብቶናል። እና በጣም ወይ የአማራን ህዝብ እንወክላለን ብለው ስራ አይሰሩም፣ ወይም ደግሞ አንወክልም ብለው ስራውን አልተውም። ሰው ህዝቡን ሌላውን የሚሻለውን ህዝብ መርጠው ወደ ቦታው አላመጡትም። ግን እኛንን እያሉ ስኪል ነው እስካሁን ድረስ እነሱ ናቸው የሚመጡት። በተለያየ አቅጣጫ ህጻናት ከዚህ ላይ እንደሆነ አንዴ እና ቁጥር ወርቁ ድረስ ከሜታቸውን እስከመቆረጥ ህጻናት እስከመገደ አሁን ቅርብ ጊዜ ደግሞ እዛ ማንኩሽ ጉባ ወረዳ ላይ ደግሞ እነዚህ አይሲድ አካባቢ ማዶ ወደ ወንበራ እንትን ወዲ ማዶ እና ወደዛ ከጉባ ከእሱም 14 ሰዎች በላይ ነው የተገደሉት። አንዴም ክዝም ይለ አዎ፣ በቅርብ ጊዜ ነው እሱም የተፈጸመ። ኃይሎች ደግሞ ማናቸው እዛው ላይ ያሉ ናቸው። መሳሪያ ውስጥ ነው የሚመጣው፣ ያውቋቸዋል፣ የሚደገፉ ናቸው። ህብረተሰቡ ጉንዙም እዛው ነው ይዛቸው፣ እዛው ነው የሚሰለጥኑት። የሚሰለጥኑት አይሲድ በሚባለው ጫካ አካባቢ ሁሉ ነው ይሰለጥናሉ ተብሎ አውጥተው ራሳቸው አውጥተውታል። የጸጥታ መዋቅሩ ኢቨን የአማራ ክልል የመንግስት አካላት የጸጥታ አካላትም ይህን ነገር አውጥተውት ነበር። አለም ማሰልጠኛ አለም ትህነግና መሰሎቹ በዛ ውስጥ ነው እያሰለጠኗቸው ይህን ስራ እንደሚፈጽሙ የሚያሳይ ነገር አውጥተው ነበር፣ ተገልጦ ነበር። ነገር ግን ከዛ በኋላ ይሄ የሚታወቅ ከሆነ ማለት ነው አካባቢው የሚታወቅ ከሆነ በዚህ የወንጀል ድርጊት ላይ እየተሳተፉ ያሉ አካላትን ማንነታቸው የሚታወቅ ከሆነም ስለምን በቁጥጥር ስር መዋልና ነገሩን ባጭሩ መግታት አልተቻለም የሚለው ሌላ ጥያቄ ነው። አሁን ነዋሪውም እያነሳው ያለው እኛ ተወካይ የለንም ወይ? እኛን ማን ነው የሚታደገን? እኛ ከየት ነው የመጣነው ብለው ጥያቄ እየጠየቁ ነው ያሉት። እና በአጠቃላይ መፍትሄው ምን መሆን አለበት ስላላችሁ እናንተ እንደ ኮሚቴም እናንተስ ምን እየሰራችሁ ያላችሁ? ዘላቂ የሆነ መፍትሄው ግን እንዴት ነው ሊመጣ የሚችለው? ዘላቂ የሚሆነው መስክ የሚመጣውም እንዴት ነው? መተከል ወደ ጎጃም ሲመለስ ነው። ምክንያቱም መተከል ወደ ጎጃም ሲመለስ ዘላቂ መስክ ይመጣል። የሚመጣውም ሁሉንም በኩል የአማራው ህዝብ የሚያዳል አይደለም፣ ወንጀለኞችንም ደግሞ ለህግ ያቀርባል። በዚህ ያለውን ህብረተሰብ ሁሉንም አዌርነስ አስጨብጦ ወደ ትክክለኛ ኢትዮጵያዊነት ማምጣት ይችላል። አሁን ግን ትክክለኛ ኢትዮጵያዊነት አይደለም እየተሰራ ያለው። እነሱ ከፈለጉም ሱዳን ገብተው ሰልጥነው ይወጣሉ። እንደገና አንዳንዴም ታች ወደ ታች ወደ ቦርደሩ አካባቢ ያሉትም እኛም ሱዳን ነን ይላሉ፣ መልሰው ደግሞ ወደዚህም ይገባሉ። ይህ ደንበሩ ድረስ ራሱ አስቸጋሪ ነው። ደንበሩ አሁን በፊት ከነበረው ደንበር እነሱ ሱዳኖቹ ገብተው ሲገቡበት ማንም ተመለሰ አይሏቸውም። የቤንሻንጉል በኩል ማለት ነው ተመሳስሎ እንትን ጉባ ወደ ታች አልሽሽ ከምትባለ ወደ ታች እንትን ሚዛም ትባላለች። እሺ እሱ ድረስ ድሮ የአባ እንኳን ድሮ እሱን እንኳን ተቃዋሚ በነበረበት ጊዜ የኢትዮጵያ መሬት መሆኑን ይዞ አረጋግጦት ሱዳኖችን አያስገባም ነበር። አሁን ግን ሱዳኖች ሁሉ ገብተው ነው ያሉት። አሁን ያለው ነገር በአጠቃላይ ሀገርን የማፍረስ ወይም ሀገርን የማጥፋት ስራ ነው እየተሰራ ያለው። አሁን ሁሉም ቢነሳ የአማራው ህዝብም እዛው ያለውም ልቅጠን ቢል አገር በጣም ሌላ ችግር ውስጥ ነው፣ ሌላ ቀውስ ውስጥ ነው የሚገባው። ግን ነገሩ ወደ ነበረበት ወደ ጎጃም ቢመለስ ሁሉም ሰው ሰላም ያገኛል። ምክንያቱም እዛም ያሉት አንዳንድ ሰዎቹ ከጉምዝም አልፈው አልፈው እኛን እንደዚህ የሚያደርጉን አመራሮች ናቸው፣ ከዛም ደግሞ የተነግ የህወሀት ሰዎች የነበሩ ከዚሁ መተከል የነበሩት በኢንቨስተርነት ሲሰሩ የነበሩት እነሱም እርሻ ልማት ሳይሆን ሲሰሩ የነበሩት ሲያሰለጥኑ ተንኮል ሲያስከምሩ የአማራን እንዲገደል አንድ ገበሬ የገደለ 2000 ብር እንደሚከፈለው መንግስት ሰራተኛ የገደለ 4000 ብር እንዲከፈለው በተለይ እዚህ ማሙክ የነበረው አንድ አረጋዊ የሚባለው ሆቴል የነበረው እሱ ነው። አሁን ኢንቶር የሚመራው እዛ ሆነ መቀሌ እሱ ነው ኢንቶር የሚመራው። ገንዘብ እየተከፈላቸው በደንብ አሰልጥነውት በደንብ አጀት ተበጅቶለት መከላከያ እስከ መግደል ድረስ ነው የሚደርስ። መከላከያ ሁሉ በጣም እየሞተ ነው ያለው። ባይዘወይ አሁን መከላከያ በጣም መስዋዕትነት እየከፈለ ነው ያለው። ብዙ ነገሮች እሱም ረፍት አጥቶ ነው ያለው። የኢትዮጵያ መከላከያ በጣም ያላግባብ ነው ያላግባብ መስዋዕትነት ነው እየከፈለ ያለው። እዚህ ባልሆነ በተልካሻ ምክንያት ነው መስዋዕትነት የሚከፍለው። ምክንያቱም እዛ ላይ ያለው አመራር የጠራ አይደለም። ሁለተኛ ራሳቸው ጉንጎችን ነው አመራር የሚያደርጓቸው። ራሳቸው መልሰው ይዘው ተዋናይ ናቸው። ስለዚህ መረጃ አሳልፈው የመስጠት ሁኔታዎች ይኖራሉ። ተመሳሳይ ናቸው። መረጃ ሹልኮ የመስጠት ሁኔታዎች ይኖራሉ። በርካታ መከላከያዎች
በተለያየ ጊዜ እንዲህ ተመቱ የሚል ተገደሉ የሚል መረጃዎችንም ሰምተናል። የቆሰሉም እንዳሉ ከዚህ ነው የሚላክላቸው። ከዚህ ሲሄዱ መጥተዋል፣ በዚህ በዚህ መንገድ ይሏቸዋል። እነሱ ተደብቀው ይመቷቸዋል። ቀጥታ ፊት ለፊት አይገጥማቸው። አሁን የተቸገሩት መከላከያውም ፊት ለፊት መግጠም ስለማይችሉ ተደብቀው ነው የሚመቷቸው። በዚህ ጊዜ ብዙ መከላከያ ይሞታል። አሁን ከሄዱትም እኮ በጣም ተቸግረው በሄሊኮፕተሩ ነው ሊወረዱ። ሁለት ሄሊኮፕተር ምናት ያወረደቻቸው እንጂ የሄዱት በጣም ተቸግረው እንደተመቱ እንደተቁ እንደቆሰሉ ምናምን ነው መረጃው ያለ። ዘግይተው ነው የሄዱት የሚል ነው። የዘገዩትም 4 ቀን ሙሉ ቆይተው ነው ቦታውን የተቆጣጠሩ። ከአራት ቀን በኋላ ነው ቦታውን የተቆጣጠሩት እንጂ እስኪል ነው ሙሉ በሙሉ አሁንም አላቀሉትም። ማለት ተኩስ ይከፍቱባቸዋል። በቃ እየተደበቁ ያለው ነዋሪው ሁሉ በቃ በዚህ መቷቸው። አሁን ምንድን ነው የሚተባበርም አለ ማለት ነው ከነዋሪውም። ነዋሪው ያ ጉምዙም ህወሓት ነው እንጂ የሚገዛን ይህ መንግስት አይገዛን የሚል ምንትን ሁሉ ነው ያለው። አሁን እዚያ መተከል ላይ ያለው ጉምዝ አጠቃላይ ምንድን ነው እያለ ያለው እኛን የምንፈልገው መንግስት ህወሓትን ነው እንጂ ይህን አንፈልገው የሚል ሁሉ ጥያቄ ነው ያለው። ደግሞ አግባብ ያልሆነ አካሄድ ነው ያለው እና ስለዚህ በጣም ስራ እየሰራ ነው ያለው አቶ ደሳለኝ። ይሄን የሚያመላክተው ምን ያህል ህወሓት እጁን አስገብቶ እዛ ውስጥ እየሰራ ነው ወላ? በአጠቃላይ እንግዲህ ያው ገንዘብ ከፍተኛ ገንዘብ ነው፣ የኢትዮጵያን ሀብት ሲመነዘብር የቆየ ድርጅት ነው። ሊረጭ ይችላል። አሁን በኢኮኖሚ በአብዛኛው የደቀቀ ነው። እንግዲህ የጉሙዝ ተወላጅ ብቻ ሳይሆን ሌላውም ቢሆን ወንድሙን እየገደለ እንደ ትልቅ ጀብድ የሚቆጥረው በኢኮኖሚ የደቀቀው መጀመሪያ በኢኮኖሚ አድቅቀው ነው በገንዘብ እየገዙ ነው ሰው እንትን ያደረገው። ስለዚህ እዛ ውስጥ ላይ ስራ ይሄ ብልጽግና የሚባለው ድርጅት ውስጥ ላይ ገብቶ ስራ እየሰራ ነው ለማለት ይቸግራል ማለት ነው። እዛ ከሆነ አሁን ያወራው እኮ ምክንያቱም ምንድን ነው ብልጽግና አሁን ምንድን ነው ሰዎችን እራሳችን ድሮ የነበሩትን ሰዎች እንጂ ይዞ የመጣው እኮ ሌላ ሰው ቀይሮ ኒውትራል የሆኑ ሰዎችን አላስገባም ወደዛ። ማለት አሁን ምንድን ነው ነፃ ነው ምናምን ለማለትም ይከብደው የነበረውን አብሮ ህወሓት ላይ የነበረውን ሰው ይዞት ነው ብልጽግና ነው ብሎ የመጣው። መዋቅሩን አልፈተሸም፣ ውስጥ ላይ ያለውን አላጸዳም። አፈረሰውም መዋቅሩን አፍርሶ ሌሎችን ኒውትራል የሆኑትን ኢትዮጵያዊነት አስተሳሰብ ያላቸውን ገና ደህና ምሁራንን በትክክለኛ የሚሰሩትን ሰዎች አላስገባም። እነሱ ትግነታ እነሱ ደግሞ ያን ስራ ነው የሚሰሩት። ምክንያቱም ሁለት ጥቅም ነው የሚሰሩት፣ ከዛም ያገኛሉ ከዚህም ያገኛሉ። ይህ ደግሞ እሱ መጀመሪያ አቅርቶ መስራት አልቻለም እንዳለ እነዚህ ሚዝም የጎተተው በፊት የነበሩትን ሰዎች ነው የሚንቀሳቀሰው። ይህ ደግሞ ለእሱም አደጋ ነው የሚያመጣው፣ ለሀገሩም ሌላ አደጋ ነው የሚያመጣው። ስለዚህ ይህ እንደገና መዋቅሩ ፈርሶ ሌላ መዋቅር ቢመሰረት ነው አግኝቶ ሀገር እንደ ሀገር የምትሆነው ወይም እንደ ሀገር ሆና የምትቀጥለው እንጂ በእነዚህ የሚቀጥል ከሆነ ሌላ መፍረስ ነው የሚመጣው። ትላንትና እርቅም ሰላም ነው የተለያየ ነገር ነው ይላል። አሁን ይህንን ግጭት ነው ብለው ቢናገሩ እኛ ግጭት እንዳልሆነ በደንብ ነው የምናውቀው። ግጭት ማለት አንድ ሰው ከአንድ ሰው ጋር ቢጋጭ እንጂ ይህ ዘር ተኮር ተደርጎ በታጠቀ ኃይል ህጻናቱ ሁሉ እየገደለ ያለው ግጭት ነው ቢሉ ሁሉ መንግስት እኛ ግጭት እንዳልሆነ የዘር ማጥፋት እንደሆነ ትክክለኛ ጄኖሳይድ እንደሆነ ነው የምናውቀው። የዓለም ህዝብ ሁሉ እንዲያውቅልን ነው የምንፈልገው። በእኛ ላይ ጄኖሳይድ እየተፈጸመብን ያለው አቶ ደሳለኝ፣ እንግዲህ በአጠቃላይ ይሄ በግጭት በምን በተለያየ ጊዜ እንዲያው ቀለል አድርጎ የመጥራት ሁኔታዎች እየተለመዱ መጥተዋል። ባለፈው በኦሮሚያ ክልል ላይ የተፈጸመውንም የሚታወቅ ነው። ያ ሁሉ ህዝብ ያለቀበት ማንነቱ አጥንቱ ሃይማኖቱ ተቆጥሮ ጥቃት የተፈጸመበት ሁኔታንም እሱንም እንደ ተራ ግጭት አድርጎ የማየት ሁኔታዎች አዝማሚያዎች ታይተዋል። ለምን የዘር ማጥፋት ወንጀል ትላላችሁ የሚሉ ሁሉ እንደዚህ ብሎ የሚናገሩትም ሁሉ በሌላ የመመልከት ሁኔታዎችም ታይተዋል። አደባባይ የአደባባይ እውነታ ነው የሚሉም አሉ። በዚህ በኩል ይሄ መሬት ላይ እየተፈጸመም የአደባባይ እውነታ ነው፣ መደባበቅ የለብንም የሚል አቋም ዘው እየተንቀሳቀሱ ያሉ አካላትም እንዳሉ ይታወቃል። አሁንም በመተከል ላይ እየሆነ ያለው ነገር በተለያየ ጊዜ የምንሰማው የምናየው ነገር ተመርጠው ነው እየተጠቁ ያሉት። ማንነትን መሰረት ያደረገ ከየትኛው ብሔረሰብ ነው ተብሎ እና ጥቃት እየተፈጸመ ያለው ይሄ የዘር ማጥፋት ወንጀል እንጂ ግጭት አይደለም የሚል አቋም እንዳላችሁ ነው እርሶም የገለጹልን። በአጠቃላይ ለወደፊቱ የሚሆን የመፍትሄ አቅጣጫ ሊሆን የሚችለው መተከል የጎጃም አማራ ነው፣ ትናንትም ዛሬም መመለስ መቻል አለበት። ያ ሲመለስ ነው የተረጋጋ ሰላም ሊኖር የሚችለው ነገርም የሚል አንስተውልናል። አሁንም ጥቃት እየፈጸመ ያለው አማራ አይደለም አገውም አማራም አይደለም፣ ጥቃት እየተፈጸመበት ነው ያለ። ደግሞ ጥቃት እየተፈጸመበት እየተገደለ እንጂ እየገደለ አይደለም። ስለዚህ ዘላቂ መፍትሄ ሊሆን የሚችለው መሬቱ ተመልሶ ወደ አማራ እጅ ሲገባ ነው የሚል ነገር አንስተውልናል። እንግዲህ በአጠቃላይ ሌላ የሚጨምሩት ሀሳብ አስተያየት ካሎት፣ እንዲያውም የፌዴራል መንግስትም ዘው ክልሉም አሁንም ቢሆን ቤንሻንጉል ያለውም ቢሆን ቆም ብሎ ማስተዋል ቢችል ነገ ከነገ በኋላ የሚመጣውን ነገር ስለሚያስቸግር ነው። አሁን ቀድሞ ሰው እየሞተን ያለው አይደል? ይሄ ህዝብ እየሞተ ያለ ህዝብ እየቆሰለ ያለ ህዝብ ነገ ከነገ በኋላም ግፍና እንትን ሲበዛም
የሚያደርገው ነገር አይታወቅም። ከዚህ አንጻር ቢታሰብበት የሚለውን ነገር ምናልባት ለአማራ ክልልም ባለስልጣን ነን ብለው እዛ ላይ የተቀመጡ ትናንት በዛ ያ ሁላ ህዝብ ሲያልቅ ሲመለከቱ የነበሩ ዛሬም በዛው በተሳሳተ መንገድ እየቀጠሉ ያሉ ድብብቆሽ እንዲኖር የሚፈልጉ እየሞተ ያለው ወገናችን ቢያንስ እንኳ በተደራጀ መረጃ መሰረት ይህን ያህል ሞተዋል፣ ለምን ሆነ፣ አስከሬኑ ተነስቶ በአግባቡ ቤተሰብ ደርሷል አልደረሰም የሚለውን ነገር እንኳ እንዳይደረግ ድብብቆች ውስጥ ያሉ አካላትንም ሀሳብ አስተያየት በዛ ላይ የሚሰጡ ከሆነ እስኪ ድሉ ልስጠት። እሺ፣ እኔ አሁን በአስተያየት የምሰጠው አጠቃላይ ጎጃም ታሪካዊው ምን መነካከል ሁለት ጊዜ ነው መመለስ ያለበት እንጂ መለስ የቤንሻንጉል ርዕሰ መስተዳደርም የአማራ ክልል ርዕሰ መስተዳደርም መንግስትም በአጠቃላይ ሆነው ታሪካዊ ቦታዎችን ወደ ቦታው አድርገው ሰዎችን በፓርላማም ሆነ በተለያየ በወንበር ባለው በክልሉም በአቀማመጥ በአስተዳደራዊ ሁኔታ ላይ ሁሉንም ሚክስ አድርገው ማስቀመጥ ነው ያለባቸው። እኛ ብቻ ስልጣን የሚያዘው እኛ ብቻ እንኖርበት አላልንም ብለንም አናውቅም። ብንኖሮ ያ ሁሉ ህዝብ እዚህ አይኖርም ነበረ። ያ ሁሉ ጉምዝ፣ ያ ሁሉ ሽናሻም መኖር አይችልም ነበር። ስለዚህ እነዚህም በጋራ ሆነን አንድ ላይ እንድንኖር ክልሉ በአጠቃላይ የሄደው መተከል ዞን ሰባት ወረዳዎች ወደ ነበረበት ወደ ቀደምት ታሪኩ ወደ ጎጃም መመለስ አለበት። ሌላ ደግሞ ለአማራ ክልል ብአዴን የሚያስተላልፈው ብአዴን አልጠራም። በአጠቃላይ ሁለት አይነት ብአዴን ያለው ሙሉ በሙሉ ብአዴንን ክፉ እንዳንላቸው ከታች ያሉት ጥሩ የሚሰሩ አሉ፣ በጣም ጥሩ የሚያስቡ አሉ። አሁን ብአዴን አንደኛ ጠርቶ አማራ ለሆኑ አማራዊ አማራ የሚሸጡ ሰዎች ስልጣኑ ቢይዙት፣ እንደገና ደግሞ የፌዴራል መንግስት ደግሞ እጁን አግብቶ በትክክለኛ ጨርቶ ስራ መስራት መቻል አለበት። እዛ ቦታ ገብቶ የመረጃ ደህንነቱ በደንብ መስራት መቻል አለበት። የምንሰጠውን መረጃ በትክክለኛ ተግብሮ ከኛ ጋር ተገናኝቶ መስራት መቻል አለበት። ምክንያቱም ትክክለኛውን መረጃ እንሰጠዋለን። ያ ቦታ ደንበሩም በሱዳን በኩልም እንዳይገቡ፣ በሱዳን በኩል አንዳንዴ በሱዳን ነው የሚገቡት፣ ህወሓት በሚልካቸው እዛው ይሰለጥናሉ። የተለያየ ቡድን መሳሪያ ይዘው ነው የሚመጡት። መከላከያን እስከ ማጥቃት ድረስ የሚደርስ መሳሪያ ነው ይዘው የሚመጡት። ይህንን አካል ደግሞ እዛው ላይ ደንበሩን ድረስ መከላከያ ተቀምጦ ከኛ ጋር አብሮ መከላከያም ከኛ ጋር እየተናበበ እንዲሰራ ነው እኛ የምንፈልገው። በአጠቃላይ ጎጃም ወደ መተከል ወደ ጎጃም እንዲመለስ፣ አጠቃላይ አማራ ህዝብ ትኩረቱን ወደ ጎጃም እንዲያ ወደ መተከል እንዲያደርግ። የራሳቸው ሀገር ነው፣ የሚያልቀው ወገናቸው ነው። ይህን ወገናቸውን እንዲታደጉልን ነው የምንፈልገው። አሁን ያለን ጥሪ ለአማራ ህዝብ ሆነ ለአጠቃላይ ለኢትዮጵያ ህዝብ። መልካም። አቶ ደሳለኝ ከመተከል የአማራ ማንነት አስመላሽ ኮሚቴ ምክትል ሰብሳቢ፣ በአጠቃላይ በመተከል ቡለን ወረዳ እና በአካባቢው ከሰሞኑ የተፈጸመውን ጥቃት መሰረት በማድረግ ዝርዝር መረጃዎችን ስላካፈሉን በአድማጭ ተመልካቾቻችን ስም እጅግ በጣም እናመሰግናለን። እናመሰግናለን። ሰላም።